سلام عندنا شو أونلاين دمسالو كوميدي زارين بابا الفيديو كمال سنال. أوشنو رو أتلاطشون أتلاطشون خالد أتلاطشون أتلاط. لا تنسى لا تنسى ديسكو ناجو سبسكرايب لايك شير مارجاشون ناس. كوتران እሺ ስም እንት ነገኛ? እሺ ሳሙኤል ሳሙኤል እሺ እኔ ካልኩ በኋላ ትልልኛለህ ለላሞቹ ምንጉን አለጥልጣችሁላችሁ ወይስ አላለጥልጣችሁላችሁ? ካላለጥልጣችሁ አለጥልጡላችሁ። ያ ላሞቹ ነው ነው አላጥላችሁ አላለጥልጣችሁ ካላለጥላችሁ አትልጥ። እስኪ ድገማ። ላሞቹ ነው ነው አለጥልጣችሁ አላለጥልጣችሁ ካላለጥልጣችሁ አትልጥ። ወደ ግንጭሪ ወረዳ ሄደን እንድታስተምር ተወስኗል። ምን አይነት ጭቦይ ነው? እንቺ ወይ ብሪያቃል ላይ ብቻ መልሽ። አዎ ያቃል ከሱ የመጣ ተዛዝ ነው። አረ ብሪ እንኳን ይፍረደኝ። አረ ተው እዚህ ነው ማስተማር ፈልገው። እናንተ ተማሪ ናችሁ? ምን አይነት ምን አይነት ፊት ነው? እሺ ተሰመጣራለሁ። ሃሎ እ አረ ማ ቡካዮሳካ? አዎ ቡካዮሳካ ለአርሰናል ፈርሟል ቲቸር። አረ ባከ መልሉም ብሎ አርፎ እዚህ ትምርቱን ቢማራሻለው የየለ መدرس ነው። ያሳፍራል። ማይፈረም ክለብ ነበር አርፎ ትምርቱ ያዋጣው ነበር። አይ ወሪያ ባለፈው ያንተ ግመል እኔ ግመል ላይ ለዋዳ ወጥምን ያረገ ነበር ቢል አተሳርዘ ግመል አንተ በደ ግመል እና አይ ወላዳ እንደ ግመል ምንም የሚያስቀና ወራ ካለ ምድሮ እዚህ ጋር ግመሉ ወራ እዚህ ጋር ቆሞ እኮ ሰው ነው። ምንድነው እዚህ ጋር የምትጨቃጨቁብን? ይሄ የኔን ግመል ቁጭ ያኖ ግመል ብሉት። እኛ ወስላ በልተን መተን ነው እዚህ ጋር ከነሱ ጋር ግመል ግመል ምን ጨዋታ አሎ። ምንድነው አፋችሁ የምከቱ? ምን ፈልጋችሁ ነው? በቃ ምን መሎትም ማነው? ልጆቴ ለልጃችን ብለን የመጣ ነው። ወራ ግመል አትበል። ይሄ ግመል እዚህ የሚወስድ ሰው ይሄን ለፊት ቆሞ እኮ ነው ግመል ግመል ቢል ለመሆኑ ልጁ ስንት ግመል ይዘላል? ብዙ ግመል ይዘል ይችላል ወል? አንተ በዚህ ጋር ያለው ማለት ነው አንተ አይዘል ጭራሽ ታድበኝ ነው ልጅ የምትወደው? እኔ ነኝ ያጠፋው እነዚህ ግመሎች ጋር ማውራት ይልታ አንተ ግመል አይደል? ና በቃ ጃዝባ ያቺ ልጅ ሆና ምን አራይቶ ምን መድረያ ምን አጭ እንዴ ማን ነው አልኩ አንተ እህ ግመል ተራቶ ቀና ሲል ቢት። እሺ እናንተ ከውቀት ይራቃችሁ ድንጃላችሁ ተማሪዎች እንግዲህ ዛሬ ምን ማረው አማርኛ ተረትና ምሳሌዎችን ወደ እንግሊዘኛ አቀይርላችኋለሁ። አንደኛው ስንል የተማረ ወድቆ አውድቅም። ዘ ለርኒንግ ማን ፌል ኖ ፌል። ኦኬ ያዙ። ዘ ለርኒንግ ማን ፌል ኖ ፌል። ሁለተኛው ስንል ደግሞ የረጋውታት ቂቤ ይወጣል። ዘ ሲቲንግ ዳውን ሚልክ ኢዝ ኢኳልስ ቱ ሸኖ ለጋ። ያዙ። ሶስተኛ ካያ ጋር ዋለች ግደር ፈስተምራ መጣች። ዘ ሊትል ካው ዊዝ ዶንኪ ስኮላርሺፕ ካርቦን ጋዝ። ያዙልኝ ይህን ነገር እና ቀጣይ ስመጣ አጠይቃችኋለሁ። ዛሬ ነገርኳችሁን አባባል አንድ በአንድ ተነሳችሁ ትመ አባ ምን ሼ ነው ምን ነው የምትደብቂ? ሰብስክራይብ አድርጋትች ቀዮን ተጫኛት ቀዮን ቀዮን አንዲ ነው ሰብስክራይብ أبا فرسنش؟ أبا فرسنش أبا فرسنش أبا فرسنش أبا فرسنش
ምን እንዳለ ቲክቶክ ጸጋ ተርከተከተ ካረስ ነይ ምን አለ ስለሚሻብ ያወሩ እኮ እኛ ነን ሰው የተጠቀጠረ መስዋዕት ይከፈልና ያለ ነው አይደል ና ና ወደ ተባረ ና ና ያልኳን ለቀጥ ና ውሻ አምን እሺ ማን ምን እሺ ስማችን ነው የምጠራው እንዴ ምን ይሄራ ይሳ ተንበርከክ ተንበርከክ አሁን ተንበርከክ ና አባ ነው ብለው ና አባ ተመረክ ኢትዮጵያ ነው መጣው ይሄ ዝም በለ ከየት ነው መጣው ከየት ነው ከመስጊድ አጥዋሽ ማርያም ማርያም ውሽታ አንተ ደሞ ቶ ከመስጊድ ነው መጣው ማርያም አለ በቃ ሄድ ሂዳ ተጀዝባ ማርያም ነው ከመስጊድ ነው ያለው ማርያምን ከመስጊድ አንተ ከመስጊድ ነው መጣው አዎ ማርያምን a few moments later አንቺስ ምንድነው የምትጠብቂው? ሰብስክራይብ ጭቃዩን ቀዩን ተጫኝ ቀዩን ሰብስክራይብ አቶ ቃልያለውን ገጤን በ1978 ወደዚህ ዓለም የተቀላቀሉ ቢሆንም በነበሯቸው 9 ምስቶች ምክንያት ገማቸው ገልቶ ገምብሎ ገማቸው አላግለው ወደ የዛሬ የዩቲዩብ ቪዲዮ ይሄን ይመስላል። አይ ስለ በቪዲዮ ዘና ፈታ ያላችሁ ያለምንም ጥርጥር እርግጠኛ ነኝ። ሰብስክራይብ ታደርጉ ደሙ ትኩስ ትኩስ እንዲደርሳችሁ ደውል ምልክቷን መጫን እንዳት። እሺ በየቀኑ ተምነሽ ቪዲዮ ትግራጭ ላይ እንጣለው ተሙ ባሪ ስራ ባሪ ኮንተንት ባሪ ይዘት ይመጣል። መጣ ሰብስክራይብ ያደርጋችሁ ሼር ያደርጋችሁ በእናጋራችሁ ጠያላችሁ እስከ ሳምንት እስከ ቀን መልካም ቀን ብለናል። ቻው ቻው። ካሜራ በፊት ግን አንደገና እንገራችሁ ሰብስክራይብ ስታደርጉ ደውሉን ተው መጫጫችሁ እና ደረሱ ሼር ስታደርጉ ደግሞ ውጪ ላለ ሰው ሼር ማድረጋችሁ እና ላይክ ስታደርጉ ደግሞ ሲጀምሩም ሲጨርሱም ላይክ ማድረጋችሁ እና ደረሱ ቻው ብለናል።